ዋና ዜና። መንግስት በማንነታቸው ምክንያት በየእስር ቤቱ ያጎራቸውን ቅማንቶች ያለምንም ቅድመ ሁኔታ መፍታት እንደሚገባው ተገለጸ። የጭልጋ ወረዳ አመራሮች ወልቃይት ሄዶ ለሚሰፍር መዋጮ በሚል በየቀበሌው ብር እያሰባሰቡ ናቸው ተባለ። የአማራ ክልል ከነበሩት 12 እግረኛ ክፍለ ጦሮችና 2 ሜካናይዝድ የልዩ ኃይል ብርጌዶች መካከል 4 መጥፋታቸው ተነገረ። በሱዳን የሚካሄደው ጦርነት ተጠናክሮ መቀጠሉን ተከትሎ በርካታ ሀገራት ዜጎቻቸውን ለማስወጣት ስራ መጀመራቸው ተሰማ። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። ራስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን፣ አብራችሁን ቆዩ። መንግስት በማንነታቸው ምክንያት በየእስር ቤቱ ያጎራቸውን ቅማንቶች ያለምንም ቅድመ ሁኔታ መፍታት እንደሚገባው ተገለጸ። የቅማንት ህዝብ የማንነትና የራስ አስተዳደር ይፈቀድልኝ ህገ መንግስታዊ ጥያቄ ካነሳበት ጊዜ ጀምሮ ከትግሉ ጋር ግንኙነት አላቸው እየተባሉ በክልሉ ቅማንት ጠል ጽንፈኛ ባለስልጣናት ቀጥተኛ ትእዛዝ እየታፈኑ በየማጎሪያ ቤቱ የታገቱ በሺዎች የሚቆጠሩ ንጹሐን ቅማንቶች መኖራቸው አይዘነጋም። በጎንደር ማረሚያ ቤት የሚገኙትን ጨምሮ በወገራ፣ በላይ አርማጭሆ፣ በጭልጋ፣ በመተማ፣ በቋራና በሌሎችም ወረዳዎች በደረቅ ጣቢያ ሳይቀር ያለ ጠያቂ ታጉረው እየተሰቃዩ የሚገኙት እነዚህ እስረኞች መንግስት ያለምንም ቅድመ ሁኔታ ሊፈታቸው ይገባል ሲሉ የቅማንት መብት ተሟጋቾች ጠይቀዋል። ያለምንም ወንጀል በየማጎሪያ ቤቱ ታግተው የሚገኙትን እነዚህን ዜጎች መፍታት ብቻ ሳይሆን የሞራል ካሳ ያስፈልጋቸዋል ያሉት የመብት ተሟጋቾቹ ለአካባቢው ዘላቂ ሰላም ሲባል ህዝቡ በሚፈልገው መሰረት ጥያቄው ህገ መንግስታዊ መፍትሄ እንዲሰጠውና ወንጀለኞች በህግ እንዲጠየቁ ሲሉ አሳስበዋል። ያለምንም ወንጀል በዘራቸው ምክንያት በየማጎሪያ ቤቱ የተዘጉት እነዚህ ዜጎች ከፍተኛ የሰብአዊ መብት ጥሰት ሲፈጸምባቸው እንደነበር ጃኖ ቅማንት ሚዲያ ደጋግሞ መዘገቡ አይዘነጋም። በዚህ ጉዳይ ተጨማሪ አስተያየት የሰጡን የታሳሪ ቤተሰቦች በበኩላቸው በእስር ላይ ያሉ ወገኖቻቸው አንዳንዶቹ ያሉበት ሁኔታ በግልጽ እንደማይታወቅና ብዙዎቹ ደግሞ ወደ ፍርድ ቤት ቀርበው እንደማያውቁ ገልጸዋል። በተለይም በመተማና ቋራ ወረዳዎች ታስረው የሚገኙ ቅማንቶች በምን ሁኔታ ውስጥ እንዳሉ ማወቅ እንዳልተቻለ የሚገልጹት የመረጃ ምንጮቻችን ብዙዎቹ እጅግራቸውን ታስረውና ፀሐይ ላይ ተጥለው በእስር ቤት ጠባቂ ፖሊሶች ሲደበደቡ፣ በረሃብና በውሃ ጥም ሲቀጡ እንደነበር ተናግረዋል። ከ2013 ሚያዝያ ወር ጀምሮ ጭልጋ ወረዳ ተከፍቶ በነበረው ዘር ተኮር ጭፍጨፋ በርካታ ቅማንቶች በቀጠናው ካድሬ አስተባባሪነት በፋኖና በአማራ ልዩ ኃይል በግፍ የተጨፈጨፉ ሲሆን በመቶዎች የሚቆጠሩ ወጣቶችም አድራሻቸው ጠፍቶ መቅረቱ ይታወሳል። ጃኖ ቅማንት ሚዲያ ታማኝ የመረጃ ምንጮችን ጠቅሰው ሲዘገብ እንደቆየው በርካታ ቅማንቶች እየታፈኑ ተረሽነው በልዩ ኃይልና በፋኖ ካምፕ ውስጥ በጅምላ እንደተቀበሩና የመንግስት አመራሩ የጅምላ መቃብሩን ለህዝብ ላለማሳየት ጥረት እያደረገ መሆኑም የሚታወቅ ነው። መንግስት ህጋዊ መሰረት ያልነበረውን ልዩ ኃይል ትጥቅ ማስፈታቱን ተከትሎ በቀጠናው አንጻራዊ መረጋጋት መኖሩ የታወቀ ሲሆን ለአካባቢው ዘላቂ ሰላም ሲባል የቅማንት ጥያቄ መፈታት እንዳለበትም ተመላክቷል። የጭልጋ ወረዳ አመራሮች ወልቃይት ሄዶ ለሚሰፍር በሚል በየቀበሌው ብር እያሰባሰቡ ነው ተባለም። ትላንት ቅዳሜ ሚያዝያ 14 ቀን 2015 ዓ.ም በወረዳው አስተዳዳሪ በአቶ አዛነው አደባ ትእዛዝ የወረዳው ምክትል አስተዳዳሪ ቦና ከተማ በመሄድ ገንዘብ ሲሰበስብ መዋሉ ነዋሪዎች ተናግረዋል። ከቦና ቀበሌ አስተዳዳሪ ከአቶ አቡነ ደሴ ጋር በመሆን ህብረተሰቡን ወልቃይት ሄደው ለሚሰፍሩ አርሶ አደሮች ድጋፍ የሚውል መዋጮ በሚል አስገድደው ሲያስከፍሉ ያሉት የጭልጋ ወረዳ ካድሬዎች የሞተውን የወልቃይት አጀንዳ እያነሱ ህዝቡን እየዘረፉት መሆናቸው ታውቋል። ከዚህ በፊት ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ እንደቆየው የአማራ ክልል መንግስት ወልቃይት ላይ 600 ሺህ ገበሬዎችን ከክልሉ መልምሎ ወልቃይት ወስዶ በማስፈር ወልቃይት የኔ ነው የሚል ፖለቲካ ለመስራት በጎንደር አካባቢ የሚኖረውን ገበሬ ሲያስገድድ መቆየቱ ይታወሳል። ገበሬው ወልቃይት ሄደን ሰፍረን ለእናንተ የፖለቲካ ልክፍት የጦስ ዶሮ አንሆንም በሚል ሲቃወማቸው፣ ሂዳቸው ካልሰፈራችሁ ለሚሰፍሩት ባላችሁ የመሬት ይዞታ ልክ ገንዘብ ትከፍላላችሁ ብሎ አንድ ገበሬ በጥንድ 100 ብር እንዲከፍል ግዴታ ጥሎባቸው ነበር። ባገኙት አጋጣሚ ሁሉ ህብረተሰቡን የሚዘርፉት የጭልጋ ወረዳ አመራሮች አንዴ ለተፈናቃይ እርዳታ፣ ሌላ ጊዜ ደግሞ ለሰፋሪ ድጋፍ ወዘተ እያሉ ገንዘብ እንዲያዋጣ እያስገደዱት ነው ሲሉ የወረዳው ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። አለቆቻቸው የሚያዟቸውንና አንዳንዴም ለግል ጥቅማቸው ገንዘብ ሲቸግራቸው የተለያዩ ምክንያቶችን እየፈጠሩ ገንዘብ በማስወጣት ከኑሮ ውድነቱ በተጨማሪ ህዝቡን በኑሮ እያደቀቁት ያሉት የጭልጋ ወረዳ ካድሬዎች ከህብረተሰቡ ጫንቃ ላይ እንዲወርዱ የቅማንት መብት ተሟጋቾች አሳስበዋል። ህብረተሰቡ ከእነዚህ ጥገኛ ወረዳና የቀበሌ አመራሮች ህገወጥ የገንዘብ መዋጮ ለመጠበቅ
ራሱን በሚገባ ድራጅቶ ለምን ማለት አለበት የሚሉት የቅማንት መብት ተሟጋቾች ህዝቡ የመንግስት ግብር የመክፈል እንጂ ሌላ መዋጮ የመክፈል ግዴታ እንደሌለበት አውቆ ለምን ብሎ መጠየቅ አለበት ብለዋል። የወረዳውን ህዝብ በመልካም አስተዳደር እጦትና ጥያቄውን በማፈን የሚያሰቃዩት የጭልጋ ወረዳ ካድሬዎች ከዚህ አሳፋሪ ተግባራቸው ወጥተው ለህዝቡ ልማትና እድገት እንዲሰሩ ነዋሪዎች ጠይቀዋል። የአማራ ክልል ከነበሩት 12 እግረኛ ክፍለ ጦሮችና 2 ሜካናይዝድ የልዩ ኃይል ብርጌዶች መካከል 4ቱ መጥፋታቸው ተነገረም። የፌዴራሉ መንግስት ህገወጥ አደረጃጀት ነው በሚል የወሰደውን ትጥቅ የማስፈታት እርምጃ ተከትሎ በርካታ የክልሉ ልዩ ኃይል ክፍለ ጦሮች መጥፋታቸው ተሰምቷል። የአማራ ክልል ከ1990ዎቹ መጨረሻ ጀምሮ ፈጥኖ ደራሽ ፖሊስ በሚል ያደራጀውን ህገወጥ ታጣቂ በኋላ ወደ ልዩ ኃይል ፖሊስ ቀይሮ የህዝቦችን መብት ለማፈኛ ሲጠቀምበት መቆየቱን ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ መቆየቱ አይዘነጋም። የአማራ ክልል ከትግራይ ክልል ጋር የፌዴራል መንግስቱ የከፈተውን ጦርነት ተገን በማድረግ የነበረውን ውስን የልዩ ኃይል የብርጌድ አደረጃጀት በማሳደግ 12 እግረኛ ክፍለ ጦሮችና 2 ሜካናይዝድ ብርጌዶች እንዲሁም ቁጥሩ በውል የማይታወቅ የፋኖ ኃይል አደረጃጀት እንደነበረው መረጃዎች አመላክተዋል። በውል ከሚታወቁት የክልሉ የልዩ ኃይል አደረጃጀቶች አንድ ሌላ የልዩ ክፍለ ጦር እንደነበር የሚገልጹት የመረጃ ምንጮቻችን የጠቅላይ ሚኒስትር አብይ አህመድን ትጥቅ የማስፈታት እርምጃ ተከትሎ 10 እግረኛ ክፍለ ጦሮች የመንግስትን ትዕዛዝ ተቀብለው ትጥቃቸውን ሲፈቱ አባይ የሚባለውን ጨምሮ 2 እግረኛ ክፍለ ጦሮችና 2 ሜካናይዝድ ብርጌዶች እንዲሁም አንድ ሌላ ክልሉ የማያውቀው የልዩ ኃይል ክፍለ ጦር ፋኖን ተቀላቅሎ መሸፈቱ ተሰምቷል። እንደ መረጃ ምንጮቻችን ጥቆማ ከሆነ እነዚህ የጠፉ አደረጃጀቶች በምዕራብ ጎንደር ዞን ሲንቀሳቀሱ የነበሩ ሲሆኑ በመተማ፣ በቋራ፣ በጃዊ፣ በምዕራብ አርማጭሆ፣ በማዕከላዊ አርማጭሆ፣ በሳንጃ፣ በጸገዴና በቆላ ወገር አካባቢዎች ተበትነው የትጥቅ ትግል ሳይጀምሩ እንዳልቀረ ይገመታል። ባለፈው ሳምንት ከዚህ ኃይል የተወሰነው ክፍል በምዕራብ ጎንደር ዞን ገንደዋ ከተማ ከመከላከያ ጋር ውጊያ ከፍቶ 2 የመከላከያ ወታደሮችን ጨምሮ 10 ሰዎችን ገድሎ በርካቶችን ማቁሰሉን ጃኖ ቅማንት ሚዲያ መዘገቦ ይታወሳል። በተመሳሳይ የጃዊ ወረዳ ፈንዲቃ ከተማን ለማጥቃት የመጣውን ሌላውን የሽፍታ ልዩ ኃይልና ፋኖ ታጣቂ የመከላከያ ሰራዊቱ መምታቱን የመንግስት ሚዲያዎች ዘግበው እንደነበር አይዘነጋም። የአማራ ክልል ከሱዳን ጋር በሚዋሰነው ሰፊ የጠረፋማ አካባቢ ይንቀሳቀሳል የሚባለው ይህ ከመንግስት ያፈነገጠው የአማራ ክልል ታጣቂ ቁጥሩ በቀላሉ የሚገመት እንዳልሆነ የሚናገሩት አንዳንድ የአይን እማኞች ከዲያስፖራ በሚላክና ከክልሉ መንግስት በድብቅ በሚደለደል በጀት እየተጠናከረና የአማጺ ቡድን ቅርጽ እየያዘ መሆኑ ታውቋል። የአማራን የቀደመ ንጉስነት ለማስመለስ ተገዳዳሪ የታጠቀ ኃይል ወይም የአማራ ህዝባዊ ሰራዊት የሚባል ያስፈልጋል በሚል መሪ ቃል የሚመራው የአመፅ መረብ ስራውን አጠናክሮ እየፈጸመ ነው ተብሏል። ይህን ኃይል ለማስቀጠል ከዲያስፖራው እስከ ሀገር ቤት የተዘረጋው ልዩ የግንኙነት ስርዓት በርካታ የአማራ ተወላጅ የመከላከያ ሰራዊቱ ከፍተኛ መኮንኖችንም ያካተተ ነው ተብሏል። በሱዳን የሚካሄደው ጦርነት ተጠናክሮ መቀጠሉን ተከትሎ በርካታ ሀገራት ዜጎቻቸውን ለማስወጣት ስራ መጀመራቸው ተሰማም። በጄኔራሎች የሚመሩት የሱዳን ጦርና የፈጥኖ ደራሹ ኃይል ባለፈው ሳምንት የጀመሩት የስልጣን ሽኩቻ ውጊያ በመቶዎችን ገድሎ ሺዎችን ለአካል ጉዳት እየዳረገ መቀጠሉ ታውቋል። የሮመዳን በዓልን ምክንያት በማድረግ ሁለቱ ተፋላሚ ወገኖች ለሶስት ቀናት የተኩስ አቁም አድርገዋል የሚሉ ዜናዎች ወጥተው የነበሩ ቢሆንም ውጊያው ያለምንም መቋረጥ ተባብሶ መቀጠሉ እየተነገረ ነው። ይህን ተከትሎ በርካታ የዓለም ሀገራት ዜጎቻቸውን ከሱዳን ለማስወጣት ከተፋላሚ ወገኖች ጋር መነጋገር መጀመራቸው ታውቋል። የሱዳን ጦር አዛዥ ጄኔራል አልቡርሃን ትላንት ቅዳሜ በሰጡት ቃል የውጭ ዜጎች እንዲወጡ ለማድረግ ትብብራቸውን እንደሚለግሱ መስማማታቸው ተሰምቷል። ጄኔራል አልቡርሃን ይህን ቃል የገቡት የተፋላሚው ፈጥኖ ደራሽ ኃይል አዛዥ ጄኔራል ዳጋሎ የውጭ ዜጎች እንዲወጡ የተወሰኑ አየር ማረፊያዎችን እንደሚከፍቱ ካሳወቁ በኋላ ነው ተብሏል። የሱዳን ዓለም አቀፍ አየር ማረፊያ ተዘግቶ ባለበትና በብዙ ሚሊዮን የሚቆጠሩ ሱዳናውያን ያለ ምግብና ያለ ውሃ በየቤታቸው ታጉረው ባሉበት በዚህ ሰዓት እንዴት ሆኖ ነው የውጭ ዜጎችን የማስወጣት ሂደቱ እውን የሚሆነው የሚል ጥያቄ በርካቶችን እያነጋገረ ይገኛል። አሜሪካ፣ እንግሊዝ፣ ፈረንሳይ፣ ካናዳ እና ሌሎች ሀገራት ዜጎቻቸውን ለማስወጣት እንቅስቃሴ መጀመራቸውን አሳውቀዋል። ዘገይቶ በደረሰን ዜና ሀገራት ዲፕሎማቶቻቸውንና ሌሎች ዜጎቻቸውን ማውጣት መጀመራቸው ተሰምቷል። በሱዳን የተጀመረውን የእርስ በርስ ውጊያ በርካታ ሀገራት ከበስተጀርባ ሆነው ይሳተፉበታል ሲሉ ተዋጊ ወገኖች እርስ በርሳቸው ሲነቃቀፉበት ሰንብተዋል። ውጊያው በበርካታ የሱዳን ግዛቶች እየተካሄደ ቢሆንም ከፍተኛ ውድመት ያስከተለው ግን በመዲናዋ ካርቱም ላይ እየተካሄደ ያለው ነው ተብሏል። ዓለም አቀፍ አየር ማረፊያው ከባድ ጉዳት እንደደረሰበትና በርካታ አውሮፕላኖች እንደተቃጠሉ የሚያሳዩ የምስል ማስረጃዎቹ ወጥተዋል። የከተማ ነዋሪዎች በሚያገኙት አጋጣሚ ሁሉ ከተማዋን እየጣሉ ለመውጣት እንደሚጥሩ የተለያዩ ዓለም አቀፍ ሚዲያዎች ዘግበዋል።
ዓለም አቀፍ ድርጅቶች ጦርነቱ በዚህ ከቀጠለ ከፍተኛ ቁጥር ያላቸው ሱዳናውያን ወደ ጎረቤት ሀገራት ሊሰደዱ እንደሚችሉ ገልጸዋል። ሱዳንን በምዕራብ የምታዋስነው ቻድ እስካሁን በ14 ካምፖች የተጠለሉ 400,000 ሱዳናውያን ስደተኞችን እያስተናገደች መሆኗን ገልጻ፣ አሁንም ተጨማሪ ስደተኞች መምጣት ስለጀመሩ ድጋፍ ያስፈልገኛል ስትል የዓለም አቀፍ ማህበረሰቡን ጠይቃለች። የሱዳኑ ጦርነት ድሮውንም በጦርነትና በድርቅ የተጎዳውን የምስራቅ አፍሪካ የሰብአዊ ድጋፍ ያዳክመዋል ሲሉ የረድኤት ድርጅቶች እየገለጹ ይገኛሉ። ውድ አድማጮቻችን ለዛሬ የነበሩን ዘገባዎችን ይመስሉ ነበር። ከቀሪ ጃኖ ቅማንት ሚዲያ ፕሮግራሞች ጋር መልካም ጊዜ ይሁንላችሁ።